የከተማው መናኝ ኤልያስ መልካ አቀናባሪ ፕሮዲውሰር የግጥምና ዜማ ደራሲ ጸሐፊ ይነገር ጌታቸው ማረግ የከተማው መናኝ እግዚአብሔርን ባገኘው ሙዚቃን እስከ መጨረሻው የማወቅ ስልጣን እንዲሰጠኝ እጠይቀው ነበር። ኤልያስ መልካ በዘፈን ማዘመር በፍቅር ህግ አምላክ በንጹህ ቅንጫዋታ ፍጹም በዘፈን ድምጽ የለም ከልካ ጌታ ክፉ ግን ክልክን ነው እሱማ መሽጣፋን በቃል ቢሆን በዜማ መዝሙር አይሉትም ዘፈን ማዘመር እንዲ መዝፈን እንዲያ ከሚለው የቤሪ ዜማ ላይ ተቀነጨበ ኤልያስ መልካ የቀን ህልመኛ ነው የወልጭቆና ያደረባቸውን ይንቁ ስሜቶችን አርነት አውጥቷል ድምዳሜያችን የተሳሳተ እንዳይመስል የራሱን ቃል እንዋስ ከቤተ ክርስቲያን የወጣሁት አኩርፌ ነው አሁን ግን ተመለስ ብትሉኝም አልመለስም እውቁ ሙዚቀኛ በቅድሚያ ነፃ ሊያወጣ የሞከረው አካሉን ነው በሚከተለው ሃይማኖታዊ ስርዓት ውስጥ ለዘፈን የሚሆን ስፍራ የለም ብሎ ሸሸ አላበቃም ሐሳቡን አርነት ሊያወጣ ትግል ጀመረ ይህ ግን ወዲያው ይሆን አልነበረም ስጋውን ነፃ ለማውጣት የሄደበት መንገድ እርባና ቢስ መሆኑን ከመዘነ በኋላ የተከተለው ነበር ማሰራሰሉ መንታ መንገድ ላይ ከመቆም የሚወለድ ነው ከፍ ብለን እንደተቀሰነው ትናንትን መመዘን መጀመሩ ለመንቃት አግዞታል ኤልያስ ነቅቻለሁ የሚለን ልክ ያልመሰሉትን የጭቆና ህግጋት ስለሻረ ነው ነገሩ አዲስ ሰውነትን መቀናጀት ስለሆነ እንደ ዳግም ልደትም ሊታይ ይችላል የመንፈስ ትንሣኤም ቢባል የሚያስኬድ ይመስላል ኤልያስ መልካ መንፈሱን በትንሣኤ ካነጻ በኋላ ትናንትን ንቋል ስህተት ነበር ያለውን ለማረም ተንቀሳቅሷል ግጭቱ ከሱ በብዙ ርቀት ላይ ከሚገኙት አማንያን ጋር ብቻ አልነበረም ዘፈን ኃጢአት አይደለም ለሚሉት ወዳጆቹ አራራም ተግባሩ በምድራዊው ሕይወቱ ከሁለት ያጣ እንደሚያደርገው አያከራክርም ባደገበት ቤተ ክርስቲያን ውስጥ ከነበሩ ግለሰቦች ጋር ዘፈን ኃጢአት አይደለም እያለ ይሟገታል ወዲህ ደግሞ እውነት ነው መጽሐፉ አልከለከለንም የሚሉትንም የሚያጋሮቹን ስህተት ናቸው ይላል ለምን የሚለውን ጥያቄ እናንሳ የፕሮቴስታንት ቤተ ክርስቲያን ኢትዮጵያዊ ከሆኑ የሙዚቃ መሳሪያዎችና ከዜማ መንገዱ ርቃ ለምዕተ ዓመት ብትጓዝም ሁለቱም የሚሳኩ አልነበሩ በመሆኑም በ1990ዎቹ ዝነኛ የነበሩት የወጣት ንቅናቄዎች ስር ነቀል የሚባል አብዮትን አንግበው ከደጇ ተገኙ በመዝሙር ክበባት ውስጥ በመሳተፍ የሚታወቁት ኢትዮጵያውያን የፕሮቴስታንት አማንያንም መጽሐፍ ቅዱስን ደጋግመው ካነበቡ በኋላ ዘፈን በራሱ ኃጢአት አይደለም ወደሚል አዲስ አቋም ተንደረደሩ ይህ ንቅናቄ ሲነሳ በአውሮፓውያኑ ታሪክ ውስጥ እንደተመለከትነው ሁሉ በኢትዮጵያም ሶስት ሰዎች ጉልህ ድርሻ ይዘው ከፊት ይሰየማሉ ዮናስ ጎርፌ ኤልያስ መልካና ዘላለም መንግስቱ ዮናስ አስቀድሞ ወደ ሙዚቃ በሙሉ አቅሙ ከመግባቱም በላይ በውጭ ዓለምም ትምህርቱን የመከታተል ዕድል አግኝቷል በዚህ ምክንያትም ዘፈን በኢትዮጵያና በምዕራብ ዓለም ቤተክርስቲያናት ውስጥ ያለውን ቦታ ለመገምገም ችሏል ወደ አካዳሚው ምርምር በማድላትም ነገሩን በወጉ ለማጥናት ሞክሯል ቤት ያጣው ቤተኛም እንዲህ ያለ የዘመናት ግላዊ ሙግቱን ያስነበበበት መጽሐፉ ነው ዮናስ በዚህ ድርሳኑ ዘፈን ኃጢአት አይደለም ለማለት ሶስት አንጻሮችን ተጠቅሟል የመጀመሪያው ሙዚቃ ተሰጥኦ ነው ከሚል ኃጢአት ይቀዳል ጸሐፊው ተሰጥኦ ካለ ሰጪ የለም በሚል ተጠይቅ ዘፋኝነትንም እንደ ሌሎች ሙያዎች ነው ይላል በዚህም ጽድቅና ኩነኔ የሚቀዳው ተግባራችን ከእግዚአብሔር ህግጋት ጋር በመራቁ አሊያም በመቅረቡ መሆኑን ያነሳል አብነት ሲጠቅስም ሙስና የሚበላ ግለሰብ ዘፋኝ ሆነም አልሆነም የአምላኩን ህግ ጥሷልና ከፍርድ አያመልጥም ለዮናስ ዘፋኝነትም ከዚህ ብዙ የሚልቅ አይደለም
موسيقى اندامان نيوم يسرا زرف مويا اندامونو متن بفردقن يمياستيقو بمويا وست يفت عليون هج بما كبر على ما كبرونجي بليل عدلم ولتنياو يجب تانقوا كغالاتيا ميرافا مست كترها اندقاري تساسران مسعف كدوس بتتكسا كتر اندهيلال ملايت منافق النت مكاين النت مكدل سكار زفاني النت ينن ميمي مسنو اسقدم ميم اندالهو እንደዚህ ያሉትን የሚያደርግ የእግዚአብሔር መንግስት አይወርስም። ዮናስ ቤት ያጣው ቤተኛ በሚለው መጽሐፉ ላይ ይህን ያማረኛ ጥቅስ በሰፊው ሞግቷል። ዘፋኝነት የሚለው ቃል ባተረጓጎም ስተት የገባ እንጂ የእግዚአብሔር ትዛዝ አይደለም በሚልም ባደባባይ ተፋልሟል። የኢትዮጵያ መጽሐፍ ቅዱስ ማህበር ድረስ በመሄድም የትርጉም ስተቱ እንዲታረም ጥያቄ አቅርቧል። ዮናስ ለአማርኛው መጽሐፍ ቅዱስ መሰረት በሆነው የግሪክ መጽሐፍ ቅዱስ ላይ ኮሞይስ የሚለው ቃል ፍቺው ሌላ ቢሆንም ተርጓሚዎች ግን ዘፋኝነት ብለው እንዳስቀመጡት ይገልጻል። ኢትዮጵያ የኖረችውን ግሪካዊት የነገረ መለኮት መምህርት ስቴፈን ብላክን ዋቢ በማድረግም ኮሞይስ የሚለው ቃል ፍቺው በአምልኮ ወቅት የሚደረግ ዝሙት ሳይቀር የሚካሄድበት ቅጥ ያጣ ጭፈራ ነው ይላል። ከዚህ በተጨማሪም ትርጉሙ ስተት መሆኑን በጊዜው የነበሩ ተርጓሚዎች ሳይቀር እንዳመኑለት ያስረዳል። ነገሩ ከዚህ ጋር መተሳሰር አለመተሳሰሩን እርግጠኛ ለመሆን ባይቻልም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሚሊኒየሙ መዋጫ ባሰረጨችው አዲስ የመጽሐፍ ቅዱስ ቅጂ ላይ በገላትያ ምዕራፍ 5 ቁጥር 1 ላይ የተጠቀሰውን ዘፋኝነት የሚል ቃል ቀይረዋለች። ጣዖት ማድረግ፣ ስራይ ማድረግ፣ መጣላት፣ ኩራት፣ የምንዛሬ ጌጥ፣ ቅናት፣ ቁጣ፣ ጥርጥር፣ ፉክክር፣ ምቀኝነት፣ መጋደል፣ ስካር ይህንንም የመሰለ ሁሉ ነው። አስቀድሜ እንደነገርኳችሁ ይህንን የሚያደርግ የእግዚአብሔርን መንግስት አያዩ። ገላትያ ምዕራፍ 5 ከቁጥር 20 እስከ 21 ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መጽሐፍ ቅዱስ 2001 ዓ.ም። ቤት ያጣው ቤተኛ ሶስተኛው የመሟገቻ ነጥብ መጽሐፍ ቅዱስ ዘፋኝነትን በበጎም በክፉም ገልጾ ያለ ኃጢአት ብቻ ነው መባሉ ያምላክ ሳይሆን የሰዎች ህግ ነው ይላል። በመሆኑም በቤተክርስቲያን ውስጥ ዘፈን ሁሉ እርኩስ አድርጎ ማየት የመጽሐፍ ቅዱስ አረዳድ ዝንፈት እንጂ ትክክለኛው የእግዚአብሔር ቃል አለመሆኑን ያስረዳል። ዮናስ ዘፈን ኃጢአት አለመሆኑን ለማስረዳት የሞከረው ከላይ በተጠቀሱት ተጠያቂያዊ ጉዳዮች ብቻ አይደለም። ቤት ያጣው ቤተኛ ላይ በግልጽ እንዲህ ይለናል፣ አዎ ዘፈን ኃጢአት አይደለም፣ መጽሐፍ ቅዱስም ዘፈን ኃጢአት ነው አይልም። ዮናስ በዚያ አያቆምም። ወረድ ብሎ ዘፈንና መዝሙር የሚለያዩት በምንድን ነው ሲል ይጠይቃል። በተማሪዎቹ ላይ የሰራውን አጭር የዳሰሳ ጥናትም አብነት አድርጎ ይተነትናል። ክፍል ውስጥ የታደሙ ሰዎች የአገር ውስጥ ብቻ ሳይሆኑ የውጭም ዜጎች ጭምር ነበሩ። በቅድሚያ የተከፈተው ዜማ ትዝታሽ ዘወትር ወደ እኔ የመጣ የሚለው ተወዳጅ ሙዚቃ ነው። ዘፈኑ ከተሰማ በኋላ የውጭ ዜጎች ይህ ዜማ መንፈሳዊ ነው ዓለማዊ የሚል ጥያቄ አቀረበላቸው። የብዙዎች ምላሽ ግጥሙን ሳይሰሙ እንዲህ ነው ብሎ መመለስ ከባድ መሆኑን የሚገልጽ ነበር። በመሆኑም ጂሰስ ኢዝ ማይ ሎርድ የሚለውን ሙዚቃ ስንኞች በመዋስ እያቀነቀነ አሁንስ ምንድን ነው አላቸው። አላወላወሉ መዝሙር አሉት። ጻፊው በተመሳሳይ መንገድ ለኢትዮጵያውያን ተማሪዎችም ጥያቄ አቅርቦ ነበር። ማይ ላቭ ኤልሳ የሚለውን የቤትሆቨንን ድርሰት ከፍቶ ሐሳባቸውን ተቀበለ። ምላሻቸው ተመሳሳይ ነበር፣ ቃሉን እስካልሰማን ድረስ መዝሙር አልያም ዘፈን ለማለት ይቸግረናል የሚል። ዮናስ እንዲህ ያለ የዳሰሳ ጥናቱን በመያዝ መዝሙር አልያም ዘፈን የሚለየው በግጥሙ እንጂ በዜማው አይደለም ከሚል መደምደሚያ ላይ ደርሷል። ትኩረቱን የሙዚቃው ስንኞች ላይ በማድረግም ተከታይ ሙግቱን አቅርቧል። ግጥም አንድን ዜማ መዝሙር አልያም ዘፈን የማድረግ አቅም የሚኖረው ከሆነ ምን አይነት ስንኞች ለዘፈን፣ ምን አይነት ስንኞች ለመዝሙር ተፈቅደው ይሆን ይላል። ስለ እናትና ስለ ሀገር የተሰሩ ሙዚቃዎችን በመጥቀስም እነዚህ ስራዎች ምድባቸው ከየት ነው እያለ ይጠይቃል። በመደምደሚያውም ዘፋኝነት እንደሌላው ሙያ ሁሉ ለበጎ ነገር ከዋለ ኃጢአት መባሉ አግባብ አለመሆኑን ያስረዳል። ኤልያስ መልካ ከዮናስ ጎርፌ የሚለይበት መሰረታዊ ነጥብ ዘፈን ኃጢአት ነው ብሎ ማመኑ ነው። በዚህም ቤት ያጣው ቤተኛ ውስጥ መጽሐፍ ቅዱስ ዘፈንን አይከለክልም መባሉን አምርሮ ተችቷል። እይታው ግን በዚህ ብቻ የታጠረ አልነበረም። ዘፋኝነት ኃጢአት ነው አይደለም ከሚለው ንትርክ በላይ ነገሩን ወደ መዝሙር ትርጓሜ ያሸጋግሮታል። ቀድሞ ባለነው ወይ የኛ የኛ መዝሙር ባዝማሪ አሳበው አዚመው ለምስል በመዝሙር ዘፈኑ
بزفن عزمر ترفن انجي مج ترافي ما كبر سننوچو يامت دمتوش بموناچو سياستقابو وسنين لاچو لگزيو كاننسانو حسابگار يميدون بچانو بواس إلياس بغت موست ياغاريو سو مزمور بلو يسايمو نگر ستت مونوني قلصال قدمو بالا نووي ينيا مزمور بمالتم نگرو بشامو ملك يني يانتا تبالنجي ونتن يدل ميلال كتايو مسمر يغت امصافيو مانن يونت جلن دونا بغلص يتقومال بازماري أصابو أزيمو لمسل إلنال أزماري نت كمسن قوغاري تساسرال لسئلة عدنو مسجدم عندن امنتي ملكتال نگرو بزو يماسابيا جزي فلقم زفنو ماكل يدرقو إيتوبيا أورتوروكس توالو بيتكستانن نو إلياس ين مادرقو ياغات عمي قدية مسلم إيتوبيا أورتوروكس توالو بيتكستان رجم زمناتن باسكو التاراتو فيتوا يولدتون قالات ليونت بوهوغو لأي تاسفرال لج كهيمانوت عرفو يول لمار ودامون بتشقا قرو زفن هاتياتنو أستساسة بوستم يمهيت تكامينا تجعوتال لج نگرو بيهرابي باهل ويم ناشنال كالتر اسكي مسل درسم ييتين يوم هيمانوت تكتا يونسو زفن هاتيات مهنون يمنال ليونتو يمي ولدو زفن يتونو مزمورس برنسن تايقنو يبروتستان تبيتكستان كتو فيتان صار يتو بيارتوروكس توهادو بيتكستان تك عرنو وطيتن دامونا متن يكدامون يمزمور لماد اتكبالم عديس منغد اللامت رقمت عروام مارتي لوتر بجمارو كادر رقو نگرگاري قرار ربال لوتر امانيان بميقاوا چوكوان قوانا بكرللا چو منغد ونجيلن موك عالبا چو يلال لزيم كزفن يتشال نگر عالمنورني تكسال درمن وست يمي وددو يهزب زي موجن سايكر لاملكو سننيوچ مادريا مادرقوم كزيو غاري تساسرال إيطوبيا بروتستانت مزمروج سكا أسراستي سلساوچو درس بوچ عالم كميقاربو عالمايو زي موج لاي سايكر يتكورجو مونا چو باياك كراكرم يهجر وست زي موجننا يموزيكا مساريوچ كن لك أبرو فكارنيان نبرو عندنا مسارتاوي كرقراجو كفبلن دتمركتنو مسنقونا كبرون بيامشت بيتو أزماري لو داسي كنتو ياوراجوالي ميلونو مجتو بامنت تقوى مستي اللبا مهنو لداني النت بيهتشقرم من نشاوكن ستات مومات تراترم يهلياس ملكا تكورت زفن حتياتنو عيد اللم كمي لوي لك مزمورن داقم ودم بيين ما قادرون يمردو بتكتاو سننينو بامزمور زفنو بزفن عزمرني لنال اوكو يا موزيك آك أمارينا تمرا ماري بروفيسر أشنا في كبدا لسوستنيا لقرياتشو مهموايا باك الربوتنات مزمور لمنفساوي علاماية ميون موزيك آه مهنون تاكسو زفنن بانصارو كالماوي حساوشغار يستساسرو تان ليلاو يتاريكنا يسنى مهبرسب قدياوچن بممرمر يمنناوكو باولو ميكياسم ببروفيسر واسا بمسمامات ولتون قدياوچ ترزنا ترزيكو ميدرغاتشوال مزمور أمبرو زفن تاك أرنون دونو ميسردال اندي هالو ناتي تيزن يهلياسن مينا كتمركتن تقوارو أستس أمرو ويم ولتو ماستارك مهنون انقان الزوالن أستس أمرو دقمو يهجراجن زمنايونت لي قلت بات يميشل اينا تنيات أوينو بمزمور زفنو بزفن عزمرن يميلو سنن ودي يرك سفرات الرقو يمي كوترسيون وديا يهلياس زفن ينتون شرو زمارينين مالتون يسابقان نگرو گن كزاري جمرو زفان ياتبروين كميل تمكت غاري متساسر اي مسلم يلق ونس آلاف مزعف قدسوابي مموغي جاوچن يا قرب اللتال راسو بتردو منگدم لليلو چل ماستمار يبات تلال إلياس ملكا گروم يا موزيكا سون دمونو متن تالاقو مزعف لا يكرر يزفننا يا مزمورن قدوش بكال ترقوم بچا عطو اي ملكتا جو كزام كففلو كنبر نازيما بكالاتو ليونت لي سفي درشا الله چو يلال ملكتاو زيري بجامعا يوكام كلاسيكالنا بمساريه تكنابا برو موزيكاو جنسيكر لهاتيات يمي قفافونا بقو ملك تيار لاتشو بمالت يكفلات شوال مسفرتو يه موزيكا سريتو عدماجون وده من عينة سميت يوستوالي ميلونو بيليا سمنت قد امنا زيما يلي لاتشو قندقمو زموتن يمي سبكو آلاف موزيكاو جالو بمخونم عندن موزيكا